እሺ አሰላሙ አለይኩም ወራህመቱላህ እንደምን አላችሁ ውድ ተመልካቾቻችን እንግዲህ ለረጅም ጊዜ በዚህ በግል አካውንቴና በግል የዩቲዩብ አካውንቴ ያው ቪዲዮ ሳልሰራ ብዙ ቆይተናል ዛሬ ድጋሚ በቃለመጠይቅ ምን ጀምር ይሆናል እንግዲህ ባለፈው እንደምታስተውሱት ከአዋጁ ጋር የተያዙ ነገሮችን ነበር የሰራነው በአሁኑ ደግሞ ሌሎች ወቅታዊ ነገሮች ላይ በተወሰነ መልኩ ሙስሊም ማህበረሰብ ላይ ያተኮሩ ነገሮች ላይ እንወያያለን ለዛሬ እንግዲህ ቅድም መግለጫው ላይ እንዳያችሁት ጋብዤ ያቀረብኩላችሁ እንግዳ ጋዜጠኛ አብዱራሂም አህመድ ይባላል ብዙዎቻችሁ ታውቁታላችሁ ሃሩን ቲዩብ በሚባል ቻናሉ ላይ በተለይ ደግሞ ሙስሊም ማህበረሰብን የሚመለከቱ ሰፋፊ መረጃዎችን በመስጠት በጣም በርካታ ፕሮግራሞችን በመስራት ለረጅም ጊዜ በሚዲያው ዘርፍ ሲያገለግል የቆየ ወንድም ነው ብዙዎቻችሁ በደንብ ታውቁታላችሁ ብዬ ገምታለሁ እንዴ አብዱራሂምን ዛሬ ላነጋግረው የጠራሁት በተለየ ጉዳይ ነው በተለይ ደግሞ በሻሸመኔ እና በዛው አካባቢ ላይ ከሐጫሉ ሁንዴሳ ግድያ በኋላ በተነሱት ረብሻዎች የህይወት መጥፋቶችና ሌሎችም ቀውሶች ወቅት የተፈጠሩ ነገሮች አሉና የሚዲያውን ትርክት በተመለከተ በቅርቡ አብዱራሂም አህመድ የለቀቀው መረጃ ነበር በተለይ ደግሞ በሙስሊም ማህበረሰብ አባላት ላይ በአካባቢ የደረሱትን ጉዳቶች የሚያመለክቱ መረጃዎችን አካፍሎን ነበር እነዚህ መረጃዎች እንድምታቸው ምንድነው እንዴትስ ምንስ መልእክት ይሰጡናል እንዴትስ ልንጠቀምባቸው ይገባል የሚለውን አስመልክቶ ጥቅል ነገሮችን እንጨዋወታለን እንግዲህ ጋዜጠኛ አብዱራሂም ጥሪን አክብረህ እዚህ ለተመልካቾች የመልእክት ለማስተላለፍ ስለተገኘህልኝ እጅግ በጣም አመሰግናለሁ አዳለሁ አንም ኢስሃቅ ስለጋበዝከኝ ጀዛከላሁ ኸይር ጅጋር ያመሰግናለሁ በጣም ጥሩ ሲአብዱራሂም ሰሞኑን ከለቀቀው መረጃ ጋር በተያያዘ መሰረታዊ ነገሮችን ጭብጦቹን አስይዘን ምንድነው በቅርቡ በሚዲያ የለቀቀው መረጃ ምንን ሲያሳያል ብለህ ታስባለህ መድረኩን ላንተ ልቀቀልህ መልካም ጅጋር ያመሰግናለሁ በድጋሚ ኢስሃቅ ሰሞኑን እንግዲህ የተለቀቀው መረጃ በአካባቢው በሚገኙ ጉዳዩን በቅርበት ሲከታተሉ የነበሩ ያሰናዱት መረጃ ነው። መረጃውም በአርሲ ዞን በሻሸመኔ በንብረታቸው ላይ ከፍተኛ የሆነ ውድመት የደረሰባቸው የሙስሊሞችን ስም ዝርዝር በነገራችን ላይ ሙሉ በሙሉ አይደለም መረጃው ሙሉ በሙሉ አይደለም ማለት ምንድን ነው? ከፊሎቹ ጉዳት የደረሰባቸው በአንድ አካባቢ ብቻ ጉዳት የደረሰባቸውን ሙስሊሞች ስም ዝርዝርና የወደመባቸውን ንብረት በዝርዝር የሚገልጽ ነው ጉዳቱ በአጠቃላይ በገንዘብ ሲተመን ከ47 ሚሊዮን ብር በላይ ነው እነዚህ ሙስሊሞች በተፈጠረው ችግር ምክንያት ሀብት ንብረታቸውን አጥተዋል ሜዳ ላይ ተበትነው ወድቀዋል ጉዳት ደርሶባቸዋል ይህ መረጃ ዘመናዊ በሆነ መልኩ የተጠናቀረ እንደዚሁም ደግሞ ጉዳት የደረሰባቸውን ስም ዝርዝር ብቻ ሳይሆን የወደመባቸው ነገር ምንድነው የሚለውን ጭምር ከነዝርዝር ያዘ ከዚህም በተጨማሪ ደግሞ የጉዳቱ የደረሰባቸው ሰዎች ስልክ ቁጥራቸው ጭምር የተገለጸበት ነው ይህ መረጃ በጥቅሉ ስናየው ንብረታቸው የወደመባቸው ቁጥራቸው በጣም በርካታ ናቸው ከነዛ መካከለ ነው እንግዲህ የተወሰኑትን ለማሳየት እየተሞከረው ጥቅል ሐሳቡ ይሄንን ይመስላል እስቲ አብዱራሂምን እንደው በጥቅሉ ልጠይቅህና ምን ይጠቅማል ብለህ ታስባለህ? መረጃው ምንድነው ጥቅሙ? ምንን ያሳያል ተብሎስ ነው የወጣው? እንግዲህ የመረጃው ጥቅም በተለይ በዋንኛነት በጣም በሚያሳዝን መልኩ ሚዲያዎችን በሙሉ በመቆጣጠር ማህበረ-ቅዱሳን ሌሎችም ደግሞ ሁሉንም ማህበረሰብ በኩል እናገለግላለን በሚል የተቋቋሙ ሚዲያዎች ጭምር በጅግ በጣም በተናበበ መልኩ ጉዳዩን የተለየ አጀንዳ የተለየ ስዕል በመስጠት ሲንቀሳቀሱ ነበር ይሁን ጉዳዩን ከብሔርም ከሌላም የፖለቲካ አክታጫ ያለውን ሙሉ በሙሉ በመተው እሱም የፖለቲካ አክታጫ ነው በርግጥ ሃይማኖታዊ መልክ በማላበስ ይንን የፈጸሙት አክራሪ ሙስሊሞች ናቸው
አክራሪ ሙስሊሞች ይህንንም ያደረጉበት ምክንያት ኢስላማዊ መንግስት ለመመስረት ከክርስቲያኖች የጸዳች ከተማ ለማድረግ ሻሸመኔን የሙስሊም ማዕከል ለማድረግ ነው በሚል ሰፊ ፕሮፓጋንዳ ሰርተዋል። በክርስቲያኖች ላይ ጥቃት ደርሷል ብሎ ዝርዝሩን መናገሩ ችግር ላይ ኖር ይችላል። በራሳቸው በኩል ያለውን ሰዎች የተጎዱባቸው መናገራቸው ችግር የለውም። ችግር የሆነው ግን ምንድነው? አንደኛ ይሄንን ያደረጉትን የሃይማኖት ሽፋን በማላበስ አክራሪ ሙስሊሞች ናቸው ማለታቸው። ሁለተኛው ደግሞ በጣም በሚያሳዝን መልኩ አቡነ ሄኖክ የአርሲ ዞን ሀገረ ስብከት የሆኑት ቄስ ጭምር በሙስሊም በግልጽ ያሉት በሙስሊም ወገኖቻችን ንብረት ሱቅ ላይ ምንም አይነት ጉዳት ቃል በቃል ደግሞ አለው ምንም አይነት ጉዳት አልደረሰባቸውም በሚል በግልጽ ተናግረዋል። ይህኑ እሳቸው የተናገሩትን ነገር ያለምንም ማጣራት ኢሳት ራሱ ከማህበረ ቅዱሳን ቴሌቪዥን ላይ በመውሰድ ይህንኑ ዘገባ አቅርቧል። ሌሎችም ሚዲያዎች መሰል የሆኑ ነገሮችን ሰርተዋል። ይህም አላበቃም። ከሰሞኑ ራሱ ወደ ቦታው የተጓዙ አባይ ሚዲያን ጨምሮ እንደዚሁ በሄዱበት ጊዜ ጉዳት የደረሰባቸውን ሙስሊሞች ሳያነጋግሩ ጉዳት የደረሰበትንም ቦታ ሳይቀርጹ ክርስቲያኖችን ብቻ አንድ ቦታ ላይ በመሰብሰብ የነሱ ብቻ እንደተጎዳ አድርጎ በሰፊው የማቅረብ ነገር ታይቷል። የሞቱትም ክርስቲያኖች ናቸው፣ ገዳዮቹ ሙስሊሞች ናቸው። ንብረት የወደመው የክርስቲያኖች ብቻ ነው፣ ጉዳት አድራሾቹ ሙስሊሞች ናቸው፣ አክራሪ ሙስሊሞች ናቸው በሚል ሰፊ እንቅስቃሴ እጅግ በተናበበ መልኩ እየተካሄደ ይገኛል። ከወደ ሰሞኑ የደረሱን ዶክመንቶች እንደሚያመለክቱትም ይህ ነገር በተቀናጀ መልኩ ይፋዊ የሆነ አመራር እና ይፋዊ ያልሆነ አመራር የሚልን በመስጠት ጭምር ከዚህ በፊት በሙስሊም ጥላቻ በማንጸባረቅ የሚታወቁ የሃይማኖት ሰባኪ ነን የሚሉ ግለሰቦችን ጭምር ከፊት በማሰለፍ በጣም ሙስሊም ጠል የሆነ ከፍተኛ ዘመቻ እየተካሄደ ነው የሚገኘው። የመንግስት ሚዲያዎችን ጨምሮ እንደው አልፎ አልፎ ምናልባት እንደው የተወሰኑ አንድ ግለሰብ ሁለት ግለሰብን ብቻ የሙስሊም ንብረት የወደመበትን ከማሳየት ባሻገር አሉ የሚባሉ አክቲቪስቶች፣ ብሎገር የሚባሉ ሰዎች ጭምር በመንግስት ሚዲያዎች ላይ ጭምር በመቅረብ ጉዳቱ ሃይማኖታዊ ነው፣ ክርስቲያንን መሰረት ያደረገ ጥቃት ተፈጽሟል በሚል የሙስሊሞችን ጉዳት ሙሉ በሙሉ የመሸፈን የመደበቅ ሁለት ሶስት አይነት ጉዳት ነው የደረሰው። አንደኛ እነዚህ ሙስሊሞች ሀብት ንብረታቸውን አጥተው ያፈሩት ንብረትን ሙሉ በሙሉ አጥተዋል። ተከራይተው ሲኖሩ በነበሩባቸው ህንፃዎች ምንም እንኳን የህንፃዎቹ ባለቤት ክርስቲያን ቢሆኑም በዝርዝር እዛም ላይ እንደተገለጸው ሙሉ በሙሉ በውስጡ ሲሰሩ የነበሩት ንብረታቸው የሚወደመው ሙስሊሞች ናቸው። ነገር ግን የእነሱ ጉዳት አንደኛ ጉዳቱ በመድረሱ ተጎጂ ሆኑ፣ ሁለተኛ እንደገና የእነሱ ጉዳት ምንም አልደረሰባቸውም በሙስሊሞች ላይ ተብለውም ክህደት ተፈጸመባቸው፣ ሶስተኛ እንደገና ደግሞ እምነታቸውን መነሻ በማድረግ አክራሪ ሙስሊሞች ናቸው ይህን ያደረጉ። በጣም በሚያሳዝን መልኩ በዛሬ ዕለት ራሱ ከአንተ ጋር ይህን ቆይታ እያደረግንበት ባለው ወቅት ላይ ማህበረ ቅዱሳን ላይ በወጣ ጽሁፍ ላይ አክራሪ ሙስሊሞች ሰነፎች ናቸው፣ ስራ አይወዱም፣ ክርስቲያኑ ላቡ ጠፍ አድርጎ የሰራውን ንብረት በማውደም ላይ ናቸው። በግልጽ የተቀመጠ ነው። አክራሪ ሙስሊሞች ንብረት አወደሙ፣ ስራ አይወዱም፣ ሰነፎች ናቸው የሚል ነገር በመቅረብ ጭምር ሙስሊሞች ላይ ተከታታይ ዘመቻዎች በሰፊው እየተደረጉ ነው። የማህበረ ቅዱሳን ቴሌቪዥን የሚያቀርባቸውን ፕሮግራሞች ብታይ ያስደነግጣል። መንግስት ሃይማኖትን ከሃይማኖት የሚያጋጩ አካሎችን በቁጥጥር ስር አውያለሁ እያለን ነው። ነገር ግን ደግሞ ሃይማኖትን ከሃይማኖት የሚያጋጩ እንዲሁም ደግሞ አንድን የሃይማኖትን ባነጣጠረ መልኩ በግልጽ ይህ በሻሸመኔ ከተማ የተደረገው ኢስላማዊ ማዕከል ለመገንባት ነው። ሻሸመኔ ላይ ልክ ሶሪያ ላይ ሲደረግ እንደነበረው ምሳሌ እየተጠቀሰ ኢራቅ ላይ እንደተደረገው ሁሉ በፈራረሰች ከተማ ላይ አክራሪ ሃይማኖት ያለውን የሸሪአ መንግስት ሊያቋቁሙ ነው። በግልጽ ሸሪአ መንግስት ሊያቋቁሙ ነው እየተባለ በቴሌቪዥን መስኮት በሳተላይት በሚተላለፍ ጭምር ፕሮግራሞች እየተላለፉ ነው። ከዚህ በፊትም ከጆሃር መከበብ ጋር ተያይዞ የተፈጠረውን ነገር ጭምር ወደኋላ ራሱ በመመለስ ያኔም ጥቃቱ የተሰነዘረው በብሔር ነው ብለው አድበሰበሱት እንጂ ያኔም የተደረገው ነገር ሃይማኖታዊ ነበር እያሉ ጉዳዩም ሙሉ በሙሉ የሃይማኖት መልክ በማላበስ ትልቅ ስራ እየተሰራ ነው ያለው።
ያኔም ሃይማኖታውን ለማላበስ ሙከራ ተደርጎ ነበር። በሰዓቱ ግን ራሳቸው ጠቅላይ ሚኒስትሩ በቴሌቪዥን መስኮት በመምጣት የሰዎችን የሟቾችን ብሔር በመጥቀስ ምን ያህል ሰዎች እንደሞቱ እንዲሁም ሃይማኖታቸውን ጭምር በመጥቀስ ያኔ ይህን ያህል ሙስሊሞች ሙተዋል፣ በሰዓቱ ማስታውሰው 34 ሙስሊሞች ሙተዋል በሚል ሁሉ በመግለጽ ከ86 ሞቱ ከተባሉት ውስጥ ሙስሊሞችም በብዛት እንዳሉበት ጠቅላይ ሚኒስትሩ ራሳቸው መግለጫ በመስጠት ያኔ ወደ ሃይማኖት ለማዞር የተደረገውን ነገር ግን አመልሰው ጉዳዩን ሃይማኖታዊ ሲያደርጉ የነበሩ ሰዎች ሃይማኖቱን መግለጹ ለምን አስፈለገ፣ ብሔርን መግለጹ ለምን አስፈለገ ሲሉ ነበር። አሁን ግን በዚህ ጉዳይ ላይ መንግስት ራሱ የመንግስት ኃላፊዎች ራሱ ሁለት ሶስት አይነት ነገር እየገለጹ ይገኛሉ። ለምሳሌ ያህል የፖሊስ የኦሮሚያ ፖሊስ ኮሚሽኑ ኢሳት ላይ ቀርበው ጉዳዩ ሃይማኖታዊም ነበር የሚል አይነት ይዘት ለመግለጽ ሞከሩ። በሌላ በኩል ደግሞ የብልጽግና የኦሮሚያ የብልጽግና ፓርቲ ኃላፊ የሆኑት ግለሰብ ደግሞ ቢቢሲ አማርኛ ላይ በመቅረብ ደግሞ ጉዳቱ ብሔርን ማዕከል ያደረገ ወይም አንድን ሃይማኖት ብቻ ወይም ብሔርን ብቻ ማዕከል ያደረገ አይደለም፣ የሁሉም ሃይማኖቶች የሁሉም ሃይማኖት ተከታዮች የሁሉም ብሔር ተከታዮች ጉዳት ደርሶባቸዋል የሚል ነገር አለ። በመንግስትም በኩል የጠራ ነገር እያየን አይደለም፣ በሚዲያዎችም በኩል አፈና በከፍተኛ ሁኔታ አለ እና በዚህ ምክንያት ነው መረጃውን ይፋ ማድረግ ያስፈለገው እና ምን ታስቦ ነው የሚለውን ጥያቄ ምልክት ውስጥ እንድንከት ያደርገናል። እንዲሁም ደግሞ የመንግስት ከፍተኛ ደጋፊ እንደሆኑ ወይም ደግሞ ውስጥ ውስጡን ከመንግስት ጋር አብረው ይሰራሉ የሚባሉ አክቲቪስቶች እንዲሁም የዩቲዩብ ቻናል ያላቸው ሰዎች ጭምር አጀንዳውን ወደ ሃይማኖት ለመግፋት በጣም ከፍተኛ የሆነ ስራ እየሰሩ ነው ያሉት። ከዚህ በፊት ሰልፍ ላይ ወጥተው ለምሳሌ ማህበረ ካህናት በአሜሪካ የተባለው ሰልፍ ላይ ወጥተው ሲያትል ላይ በጎን የኦሮሞ ሰዎችም እንደዚሁ ሰልፍ ወጥተው ሙዚቃ ከፍተው ተቃውሞ ሲያሰሙ ነበር። እዛ ሰልፍ ላይ እንኳን በጣም በሚያሳዝን መልኩ ያሉት ነገር ምንድን ነው? እባካችሁ ሰልፉን በትዕግስት ተከታተሉን፣ አራጅ አክራሪ ሙስሊሞች ሙዚቃ ስለከፈቱ በዚህ ምክንያት ነው ብለው እስከ ማለት ደረጃ ነው እንግዲህ በግልጽ የተባለው። እዚህ ላይ እንግዲህ የኦሮሞ ሰልፈኞች ሙዚቃ ስለከፈቱ ነው በትዕግስት ተከታተሉ ማለት ይችላሉ። ነገር ግን ጉዳዩን ወደ ሃይማኖት ሌላው ቀርቶ በግፍ የተገደለው ሀጫሉ ሁንዴሳ ሲታገል የነበረው ለሁሉም ኢትዮጵያዊ ወይም ደግሞ በአብዛኛው በትክክልም የሚታወቀው ለኦሮሞ ወገኖቹ ድምፅ ለመሆን ለሙስሊም ክርስቲያን ሳይል ሲታገል እንደነበር ይታወቃል። በጣም በሚያስገርም መልኩ ማህበረ ቅዱሳን ዛሬም ባወጣው ጽሁፍ ላይ ጭምር እንዲሁም አቡነ ሄኖክ የአርሲ ዞን አገረ ስብከት ኃላፊ ጭምር ሲሉ የነበረው ክርስቲያኑ ሀጫሉ ሁንዴሳ በመገደሉ ተቃውሞም ሰልፍ መጥራትም ካለባት መቃወም ካለባት የጉዳዩ ባለቤት የሆነችው ቤተ ክህነት ሁና እያለች ሰልፍን መጥራት ካለባት ቤተ ክህነት ሁና እያለች ይህንን ግን አክራሪ ሙስሊሞች በመጠቀም እኛኑ ክርስቲያኖችን መልሰው ጎድተውናል። እንዲሁም ደግሞ በግልጽ ማለት ነው የአክራሪነት ዝንባሌ ያለባቸው ሙስሊም ወላጆች አክራሪ ሙስሊም ልጆቻችሁን ምከሩ የሚል አይነት ይዘት ያለው መልእክት አስተላልፏል። ከዚያም ባሻገር አርቲስቶች አሜሪካ የሚኖሩ ታዋቂ የሆኑ አርቲስቶች በጋራ ሁነው የበሰሩት ቪዲዮ ላይ ምን ነው ሙስሊም ወገኖቻችን እስከ ዛሬ ተቻችለን አልኖርንም እንዴ? ምን ነው ዛሬ ምን አረግናችሁ? የሚል ይዘት ያለው መልእክት እየተላለፈ ነው። አብዱራሂም፣ እዚህ ላይ ላቋርጥህና እንደው ምን ይጠቅመናል ብለው ያስባሉ ብለህ ታስባለህ? እንደው እንዳንድ ጋዜጠኛ ጉዳዩን ስታየው ከእንዲህ አይነት አገሪቱን አደጋ ውስጥ ሊጥል የሚችል በተለይ ደግሞ የብሔር ግጭቶችን ወደ ሃይማኖት ግጭትነት ማሳደግ ምን ሊጠቅማቸው ይችላል ብለህ ታስባለህ? ምን እያሰቡ ነው ብለህ ታስባለህ ይህን ነገር የሚያደርጉት? እንደው እውነት ለመናገር ምን ጥቅም እንደሚያገኙበት ግራ ያጋባል አንዳንዴ። ምክንያቱም ያለው ችግር ሳይፈታ ያለው ችግር ሳያበቃ እንደገና ደግሞ የሃይማኖት ጉዳዩን ስትጨምርበት ከእሳት ላይ ቤንዚን መጨመር ማለት ነው። ምን ፖለቲካዊ ትርፍ ለማግኘት አስበው እንደሆነ በእውነቱ ግልጽ አይደለም። ግን የሚታዩ ስዕሎች ግን አሉ። ምክንያቱም ይሄ ኦሮሚያ ላይ ብቻ ያለው ነገር አይደለም። በነገራችን ላይ ለአብነት ያህል ከሰሞኑ ከስልጤ ጋር ተያይዞ ለምሳሌ ባሳለፍነው ሳምንት በኦሮሚያ ላይ የተደረገውን ነገር ሃይማኖታዊ መንግስት ለመመስረት ነው ያሉት እነዛው የማህበረ ቅዱሳን ሰዎች፣ በዚህ ሳምንት በሰሩት ፕሮግራማቸው ላይ ደግሞ ትኩረታቸውን ስልጤ ላይ አድርገው ስልጤ እንደምታውቀው በኮሮና ምክንያት ሰዎች ሃይማኖታዊ በዓል ለማክበር መንቀሳቀስ አይችሉም። የስልጤ ጉራጌ አብዛኛው ማህበረሰብ
እንደምታውቀው ወደ አገር ቤት የሚገባው ለአረፋ በዓል ነው። ያንን እንኳን የክልሉ የዞኑ አመራሮች መግለጫ በመስጠት ጭምር በቴሌቪዥን በመቅረብ ለአረፋ በዓል ወደ አገር ቤት እንዳትመጡ እመጣለሁ ብሎ የሚሞክር ሰው ካለ 14 ቀን እናቆየዋለን የሚል መግለጫ በግልጽ አውጥተዋል። እንግዲህ አብዛኛው ሙስሊም ነው ስልጤ ማህበረሰብ ላይ ያለው። እነሱ ግን ምንድነው ያደረጉት? የማርያምን በዓል ለማክበር በሚል ተሰባስበው የማህበረ ቅዱሳን የተለያዩ አባላት በመኪና ተጭነው ስልጤ ሄዱ። ስልጤ በሚሄዱበት ጊዜ አሁን የኮሮና ወቅት ነው፣ ይሄ ነገር ተገቢ አይደለም በማለት ይዘው የማቆያ ቦታ እንዲቆዩ አደረጓቸው። በዚህም ከፍተኛ ግርግር በማስነሳት የሙስሊም ባለስልጣናት ስልጤዎች ኦርቶዶክስን ለማጥፋት እንደዚህ እያደረጉ ነው በሚል ፕሮፓጋንዳ ሲሰሩ የማቆያ ቦታ ያቆያቸውን ጭምር ለቀቋቸው። ይህንኑ አጀንዳ ራሱ ይዘው እኔ አሁን በቅርቡ ትላንት ከትላንት ወዲያ በሰሩ ፕሮግራም ላይ ጭምር በስልጤ የተደረገ ያለው እንቅስቃሴ አክራሪ እስልምና ክርስቲያኖችን ለማጥፋት የሚደረግ ነው፣ እስላማዊ መንግስት ለመመስረት ነው፣ ይህንን የሚያደርጉት ደግሞ ሙስሊም ባለስልጣናቶች ናቸው በማለት ቅስራ ተነስቷል። እዚህ ላይ ዋና ታርጌት እያደረጉ ያሉት ምንድን ነው? በስልጣን ላይ ያለ ሙስሊም ይሁን በስልጣን ላይ ይሁን ያለ የስራ ኃላፊ እንዳይኖር ታስቦ እየተደረገ ይመስላል። አንደኛ ሙስሊሙን በተለያየ መንገድ ከፋፍሎ በሚመች መልኩ ማጥቃት፣ ሙስሊም ባለስልጣናት በቦታው ላይ እንዳይኖሩ፣ እንዲሁም ደግሞ በየትኛውም ኃላፊነት ላይ የሚገኙ ሙስሊሞችን በሃይማኖታቸው ተጠያቂ ማድረግ። ለምሳሌ ያህል በእኛ በሙስሊሙ ላይ በደል ሲደርስ ሃይማኖታቸውን አንስተን ኮንነን አናውቅም። ለምሳሌ ያህል በአዲስ አበባ መስጂዶች ፈርሰው ያውቃሉ፣ መስጂዶች ላይ ጉዳት ደርሰዋል። ምዕመናን ላይ ታክለው ማስልጣን ላይ ባሉበት በቅርቡ በአዲስ አበባ ላይ የደረሱ የመስጂድ ጉዳቶች እንዳሉ ይታወቃል። በግልጽ ታከለ ኡማ እንዴት የከተማ አስተዳደሩ ይህንን ያደርጋል በሚል ማህበረሰቡ ይቃወማል እንጂ የታከለ ኡማን ሃይማኖት አንስቶ ታከለ ኡማ ይህንን ያደረገው ሃይማኖት እንደዚህ ስለሆነ ነው ያለ ሰው የለም። ሞጣ ላይ ያ ሁሉ ውድመት በሚደርስበት ጊዜ የክልሉ ርዕሰ መስተዳደር አቶ ተመስገንን ብዙ ሙስሊም ሲቃወም ነበር። ለምን ዝም አሉ? ለምን አልተናገሩም? በሚል ሲቃወማቸው ነበር። ነገር ግን አንድም ጊዜ እምነታቸውን አንስቶ አቶ ተመስገን እኔ በግሌ ኦርቶዶክስ የሆኑ ፕሮቴስታንት እንኳን ለይቼ አላቅም፣ እምነታቸው ይሄ ስለሆነ ነው ብሎ ማንም ሰው እምነታቸውን መሰረት ባደረገ መልኩ አውግዟቸው አያውቅም። የእነዚህ ሰዎች ግን አላማ ምንድን ነው? ከወደ ሰሞኑ እንደምታየው ደመቀ መኮንን ሙስሊም ነው፣ ሙፈሪሃት ሙስሊም ናት እየተባለ ሙስሊም ባለስልጣናቶች ላይ የጣት ቅስራ እና በሀገር ሚና ኑሯቸው የሚንቀሳቀሱ ሙስሊሞችን ፎከስ ባደረገ መልኩ የሚሰራ ስራ አለ። ከዛ በተጨማሪ ደግሞ በፖለቲካው አሰላለፍ ላይ ያላቸውንም ኃይል እነሱ ራሳቸው ሃይማኖትንና ብሔርን ቀላቅለው ይጠቀሙና ነገር ግን አንተ ያንን ነገር ታደርጋለህ፣ ሌላው አካል ደግሞ አንተን እንዳይኮንን ቀድመህ ትወነጅላለህ እና የዚህ አይነት ነገር ነው እያየን ያለ ነው። በመንግስትም ላይ ደግሞ ከፍተኛ ግፊት በማድረግ ትርክቱንም ጭምር በመቀየር ዳግም ሙስሊሙን ወደ ሁለተኛ ዙር መከራና ስቃይ ለማስገባት የሚደረጉ እንቅስቃሴዎች እንዳሉ ነው የሚታዩ። ምክንያቱም ይሄ ነገር የጀመረው በነገራችን ላይ ዛሬ አይደለም። ማንኛውም ክስተት ሲከሰት በሙስሊሙ ላይ ማሳበብ አሁን የጀመሩት አይደለም። ለውጥ መጣ ከተባለ ጊዜ ጀምሮ በአቶ ሳሙኤል የተባሉት ግለሰብ በፕሮጀክተር ከተለያዩ አካባቢዎች ያሉ ካህናትን፣ እንደዚሁ ዲያቆናትን፣ ቀሳውስትን፣ በተለያዩ ሀገረ ስብከት ያሉትን ጭምር አንድ ላይ በመሰብሰብ ስልጠና የሰጡበት በማህበረ ቅዱሳን ቴሌቪዥን በኢትዮጵያ ኦርቶዶክስ ቸርችም ታይቷል። ኢማሙ አህመድ ጀግና ነው ይላሉ፣ ቁጥራችን ብዙ ነው ይላሉ። በኢኮኖሚ ምናልባት ቪዲዮውን ተመልካቾች እንዲያስታውሱት ሊሳን ቢል ጅሃድ፣ ጅሃድ ቢል ቀለም እያለ ያ ሰውዬ ሲናገር የነበረው ለውጥ መጣ ከተባለ ጊዜ ጀምሮ ነው። ከኢስላማዊ ባንክ ጋር በተያያዘ ጠቅላይ ሚኒስትሩ ወደ ደሴ በሄዱበት ጭምር እንደዚሁ ለምንድን ነው የተፈቀደው ብሎ ጠይቋል። ኦርቶዶክስ ሲኖዶሱ በደብዳቤ ጽፎ ለጠቅላይ ሚኒስትሩ እንዲነበብ ካደረገው ጽሁፍ ውስጥ የእኛ ዳሎል የተባለው ባንካችን እንደዚህ እንደዚህ ተደርጎ ለእነሱ ኢስላማዊ ባንክ ለምንድን ነው እንደዚህ እንትን የተባለላቸው የሚል ይዘት እንዳለው ሁሉ በግልጽ የሚታወቅ ነገር ነው። ተከታታይ ላለፉት ወራት ማህበረ ቅዱሳን በየቦታው እየዞሩ ሲሰጡት በነበረው ስልጠና ላይ በየቸርቹ
በቪዲዮ በተደገፈ ፕሮጀክተር መልኩ ሲያሳዩአቸው የነበሩ ስልጣናዎች ሞጣም ድርጅቱ ከመከሰቱ በፊት ካስታውስ ከ15 ቀን በፊት ቀደም ብዬ በመስራ ጎጃም አካባቢ በቤተክርስቲያን ላይ ምን አይነት ስልጣና ይሰጥ እንደነበር በግልጽ አይተናል። በቅርቡም የኦሮሞያ ቤተክህነት በሚል እንቅስቃሴ እንቅስቃሴ በላይ በጀመሩበት ጊዜ አደባባይ ሚዲያ ምን አይነት ፕሮግራም እንደሰራ እናቃለን። ከርዕሱ ጀምሮ ምንድነው ያሉት? መስጊድ እጁን ከቤተክርስቲያን ላይ ቢያወጣ ብለው ሁሉ ነው ርዕስ የሰጡት። ልብ በል መስጂድ ብለው መስጂድ እጁን ከቤተክርስቲያን ላይ ቢያነሳ ይሄ ማለት የሚፈጠሩባቸው ችግሮች በሙሉ የችግሩ ምንጭ ምንድነው? ችግሩን እንዴት እንፍታው? ብሎ ነገሮችን ከማየትና ከመገምገም ይልቅ ሙሉ በሙሉ አቅጣጫውን ወደ ሙስሊሙ የማዞር እንዲሁም ባለም አቀፍ ምናልባት አሁን ባለም አቀፍ መድረክ ላይ ከሙስሊም ጋር አያይዞ ማጥቃት የሚለው ስትራቴጂ ተቀባይነቱን ያጣ ነው ያለው። ምናልባት ይሄንንም የማያውቁ ከሆነ ባለም አቀፍ መድረክም ላይ በመናደርጋቸው እንቅስቃሴዎች ይሄንን እናድርግ በሚል ለምሳሌ ጀርመን ላይ በተደረገው ሰልፍ ላይ እንደምታስተውሰው በአማርኛ ሌላ ጽሑፍ ተነቦ በጣም በርካታ ሙስሊሞች ሀገራችንን እናድን በሚል በቅንነት በተሰለፉ ሰልፍ ላይ ጭምር በአማርኛ ሌላ ጽሑፍ ተነቦ በጀርመንኛ ግን 256 ክርስቲያኖች በአክራሪ ሙስሊሞች ተገደሉ፣ እነዚህ ፖሊሶችም ጭምር ዋህብያዎች ስለሆኑ ነው የሚል መልእክት ተላልፏል። በተለያዩ አክባቢዎች ላይ ሙስሊም ባለስልጣናቶች ከቦታቸው እንዲነሱ፣ እንዲታሰሩ፣ እንዲገፉ፣ በስልጣን ላይ ያሉትም እንዲሸማቀቁ የማድረግ እንቅስቃሴ በጣም በሰፊው ተስተውሏል። እንደው ሌላው ቀርቶ በጣም የሚያስገርም ነገር ልንገር፣ ከአባይ ጉዳይ ጋር ተያይዞ በፊት መስመር ላይ የተሰለፈው እንቅስቃሴ እያደረጉ ያሉት እነ መሐመድ አልአሩስ ሌሎችም እንዲሁም እነ ኢብራሂም ሙሉሸዋን ለምሳሌ ያህል ብናነሳ ኤፍኤም ሬዲዮ ላይ በአባይ ጉዳይ ላይ የአረብ ሚዲያዎች ምን እያደረጉ ነው በሚል ፕሮግራም እያቀረበ መሆኑ ይታወቃል። ይህንን አስመልክቶ እንኳን በቅርቡ አደባባይ ሚዲያ ላይ ባቀረቡት ላይ ምንድን ነው ያሉት? ከቱርክ የሄዱ ሰዎች ምናምን ኤፍኤም ላይ ፕሮግራም በማቅረብ ብለው እስከ ማለት ደረጃ ላይ ነው የደረሱት። እንግዲህ የአረብ ሚዲያዎች ምን አይነት ፕሮፓጋንዳ እየሰሩ ነው ብሎ ያንን የሚያጋልጥ ነገር ኢብራሂም ሙሉሸዋ በሰራው ስራ ሊመሰገን ሊሸለም ሲገባ፣ እነዚህ ሰዎች ግን በግልጽ ሚዲያ ላይ ቀርበው ከቱርክ የመጡ ሰዎች ኤፍኤም ላይ ፕሮግራም እያቀረቡ ብለው በሀገር ሚና ላይ አስተዋጽኦ እያደረጉ ያሉ ሰዎችን መልሰው ለመወንጀል መሞከር በራሱ ምን አይነት የሀገር ክህደት ውስጥ እንደገቡ በሀገር ጉዳይ ላይ በልማቱም ይሁን በሌሎች ጉዳዮችም ላይ እኛ ብቻ ነን እንጂ ሌላው አይመለከተውም፣ ሌላው አያገባውም የሚል ነገር ውስጥ ነው እየገቡ ያሉት። እና አጋጣሚዎችን ሁሉ ተጠቅመው ሙስሊሙ ነቃ ያለ እንዲሆን አይፈለግም። እነሱ አንድ ላይ ተሰብስበው ስለ ፖለቲካ ሲያወሩ አገር ለማልማት ነው። እንዲሁም ደግሞ ትንሽ የሙስሊም ስም ያለበት ፖለቲካ ቦታ ላይ ከመጣ ለምሳሌ የአንድነት የሚባለው አንድነት ለሰላም ለፍትህ የሚባል ፓርቲ አለ ይመስለኛል፣ እና እዛ አካባቢ ሊቀመንበሩን ጀምሮ የተወሰኑ ሙስሊሞች በተወሰነ መልኩ ተሳትፏል። ያንን ፓርቲ ጭምር እያነሱ ይሄ ፓርቲ አዝማሚያው እስልምና ነው እያሉ ሲወነጅሉ ነበር። መልሰው እንደገና ክርስቲያናዊ ፓርቲ ማቋቋም አለብን ብለው ደግሞ መልሰው እንደገና ፕሮፓጋንዳ ይሰራሉ። አጠቃላይ ስዕሉን ስናየው ምንድነው? ምናልባት ይመስለኛል ሙስሊምነትን ራሱ እንደ ወንጀል የመመልከት ነገር አለ ልበል አብድርሂም። ሙስሊም መሆንን ራሱ እንደ ወንጀል እና እንደ ተጠርጣሪ ከማየት የተበላሸ ስነ ልቦና የሚመነጭ ይመስለኛል። ይሰማሃል? ተቋረጠ ይሆን እንዴ አብድርሂም? ይሰማሃል አብድርሂም? አሁን ይሰማል። ቀጥል። ኦኬ። እንደው ሙስሊም መሆንን ራሱ ልክ እንደ አንድ እንደ ወንጀል እንደ ተጠርጣሪነት የመቁጠር ይሄ የዱሮ የጃንሆይ ዘመን ስነ ልቦና ያለቀቃቸው አካላት በየቦታው እንዳሉ ይታወቃል። የሃይማኖት አክራሪነት ችግር አለ። እንደዚህ በነገራችን ላይ በዚሁ በለውጡ ዘመን ውስጥ እኮ መግለጫ ሁላ እስከ መሰጠት ተደርሷል። እኔ ትዝ ይለኛል በአፍሪካ ህብረት ደብረ ምህረት ቅዱስ ሚካኤል ካቴድራል ሰንበት ትምህርት ቤት በኩል በወቅታዊ ጉዳይ ላይ መግለጫ ተሰጥቷል ተብሎ ትዝ ይለኛል። በእውኑ ባለቤት የሆነች ቅድመ ክርስቶስ ምናምን ብለው ምን ይላል? ከተቀበልናቸው ቤተ እምነቶች እኩል ምንድን የአንድ ጎልማሳ እድሜ ካስቆጠሩና ይላል፣ ፕሮቴስታንቶችን ሲገልጽ ነው።
ደብዳቤው ላይ ነው መግለጫው ላይ ጻፉት ነው በእውኑ ባለቤት የሆነች ቅድመ ክርስቶስ በአምሳል ድህረ ክርስቶስ በአካል የነበረች ቤተክርስቲያን ያንድ ጎልማሳ ድሜ ካስቆጠሩና ያ ማለት ፕሮቴስታንቶችን ለማለት ነው በመልካም ያገር እንግዳነት ከተቀበልናቸው ቤተምነቶች ይሄንን ደግሞ ሙስሊሙን ለማለት ነው እኩል መታየት አለባት የሚል አመለካከት የተዛባ አመለካከት ነው የሚል እንዲህ በግልጽ ደብዳቤ ጽፈው ያስገቡበት ይሄው ማህበሩ አካባቢ ያሉ ሰዎች እንደሆነ እና እንዴት ነው የምነት እኩልነት የሚባል ነገር መኖር የለበትም እኛ በተለየ መልኩ መታየት አለብን ብለው እንዴ በ21ኛው ክፍለ ዘመን ላይ ነው እንዲህ አይነት ነገር ጽፈው የማስገባት ነገር አለ የሃይማኖት አክራሪነት ይመስለኛል በቃ ሌላውን እንደኩል ያለ ማየት ሌሎች ሰዎች የሆነ ለሀገራቸው አስተዋጽኦ ሲያደርጉ እንደማበረታታት ልክ እንደመጥፎ ማየት ሙስሊም መሆንን በራሱ ልክ እንደተጠርጣሪ ማየት ይሄ ኢስላሞፎቢያ የፈጠራቸው በርካታ በሽታዎች እንዳሉ ይታወቃል ይሄ በጣም በሌሎች ሀገራትም ችግር እየፈጠረ ያለ ነው በተለይ ደግሞ እንደ ኢትዮጵያ ባለ ሀገር ኦልሞስት ግማሽ ህዝቧ ሙስሊም በሆነበት ሀገር እንዲህ አይነት አመለካከቶች ይሄ ብሔራዊ ስሜትን በመሸርሸር በኩል የሚኖራቸው አስተዋጽኦ ይላቀ ነው እንዴ ካሁን በፊት ታስተውሳለህ በሙስሊሞች ጉዳይ ትግል ወቅት እንዲህ አይነት ሎቢ መስራት ነገሮች ነበሩ በፊትም ሙስሊሙን እስላማዊ መንግስት ምናምን አሁን ሙስ መቀለጃ ክሶ ነው አለ አሁን እስላማዊ መንግስት የሚለው እንግዲህ ዶክተር ጸጋ አርሳ እና ዶክተር ብርሃን መስቀል አበበሰኝ የሚያቋቁሙት የእስልምና መንግስት ግራ ነው የሚገባኝ የኦሮሞ እንቅስቃሴ እንደዛ አይነት እንዴ ቴንደንሲው ራሱ እኮ የለውም ማለት እስላማዊ መንግስት የሚል ነገር እኔ አስቂ ይመስለኛል እንዲሁ ተቀባይነት የሌለው አይነት ካስቂኝነት ያለፈ ትርጉም ሊኖረው የማይችል ነገር ይመስለኛል ይሄንን የሚያደርጉት ግን እኔ ምን ብያምናለሁ መሰለ በሆነ መልኩ የሚሰሯቸው ፖለቲካዊ ካልኩሌሽኖች አሉ ብያስባለሁኝ እና የኦሮሞን ፖለቲካ በተለይ ደግሞ የኦሮሞን ፖለቲካ በሃይማኖት ብንከፍለው የበለጠ ስትራቴጂክ ነው ብለው ያሰቡ ይመስለኛል እንደዛ አይነት ነገር የሚሰሩ ነው የሚመስለው የሀገርን ጥቅም ግን ያሰቡ አይደለም የሀገርን ደህንነት ግን ያሰቡ አይደሉም አሁን በጣም ብዙ ችግር ያደረሱብን ያሉ የሰዎችን ህይወት የንጹሃንን ህይወት እየቀጠፉ ያሉ የብሔር ችግሮች እንደገና ወደ ሃይማኖት ሲገቡ ምን ያክል ችግሮቹ እንትን ሊሉ እንደሚችሉ ያስታውቃል ነገሮችን ደግሞ የምታይበትም ነገር እኮ አብድራሂም አሁን እኔ ጠማማለሁን ካልኩኝ ማለት ነው አንድ ሰው እንዲሁ ጠመም ያለው መንገድ የሚመርጥ ከሆነ ሁለት ሰዎች መንገድ ላይ ቆመው በሆነው የረገጥከኝ ምናምን ብሎ ሲደባደቡ ብታይ አንዱ በአጋጣሚ ሙስሊም አንዱ ክርስቲያን ቢሆን ክርስቲያኑ ሙስሊሙን በመጣው ወይ ሙስሊሙ ክርስቲያኑን መጣው ብለህ ታቀርበው ቆጣን ብልግና ነው የሚሆነው እንደ አንድ ጋዜጠኛ ለምሳሌ ሃይማኖት እዚህ ጋር መጠቀሱ ራሱ ትርጉም የማይሆኑበት ጊዜ አለ ግልጽ ያሉ የብሔር መሆናቸው የሚታወቅ ጥቃቶች ለዛው ማን እንደፈጸማቸው በርግጠኝነት የማይታወቁ ያካባቢው ሰዎች ራሳቸው ጉዳቱ የደረሰባቸው ሰዎች በጣም ያዘኑ ከተናገሯቸው ነገሮች አሉ አናቃቸውም ያካባቢያችንም ሰዎች አይደሉም ኬት እንደመጡ አይታወቁም ይላሉ በጣም ብዙ አሳዛኝ ነገሮችን ሰምተናል ከፍተኛ ሰብአዊ ቀውስ ነው ያለው በተለይ ባለፉት 2 አመታት ብዙ ችግሮች ደርሰዋል እና እነዚህ ነገሮች እንደገና ኢትዮጵያ የምትሸከምበት ጀርባ ይኖራት አለው ወደ ሃይማኖት ማሳደግስ ጥሩ ነው የብሔርን ጥያቄ ወደ ሃይማኖት የብሔርን ግጭት ወደ ሃይማኖት ማዞር ፌር ነው በያል አስብም ከዛ ውጭ ሙስሊሙ ማህበረሰብ በየትኛውም ወቅት እኩልነትን ከመጠየቅ አካታችነትን ከመጠየቅ መብቱን ከመጠየቅ ባለፈ በምንም መልኩ እስላማዊ መንግስት ምናምን የሚባሉ ነገሮች ኖረው ማያቁም እንደማ እንዳልኖረም ይንን ያቃሉ ግን ይመስለኛል ምእመናኖቻቸው ለመሰብሰብ ሁሉ ግዜ ሙስሊሙን እንደ ጭራቅ ያሳዩ በጎቻቸው መሰብሰብ ይፈልጋሉ ይሄ በቃ ያፈነገጠን በግህን ወደ በረት ለመመለስ የምታደርገው አይነት ስትራቴጂ መስ አንዳንድ ሰዎች እንደዛ ይላሉ ማለት የትኛውም ነገር ኦሮሚያ ቤተክህነት የሚል ጥያቄ መጣ እዛው ከቤተክህነት ውስጥ የመነጨ እዛው በዛ ያለ ጥያቄ ባንድ ግዜ ነገሩን ቀይረው ሙስሊሞች ከእምነታችን ውስጥ እጃችን ያውጡ ሁሉንም ነገር ሙስሊሙን በመወንጀል ያለባቸውን ችግር ሁሉ በአጠቃላይ የደረሰባቸውን ችግር ሁሉ ወደ ሙስሊሙ በማላከክ ምእመናንን የመሰብሰብ በቃ የሆነ ለሞቢላይዜሽን ስራውን ለማጠቀም የሚፈልጉት ሙስሊሙን እንደ ጠላት አድርጎ ማሳየት ይሄ ነገር ደግሞ በጣም የማይጠቅም አገሪቱ ልትሸከም ማትችለው ብዙ ችግሮችን የሚፈጥር ነው ብዬ ነው የማስበው አገርን አሲዞ ቁማር መጫወት ነው ሐቂቃ እኔ እንደዛ ነው የማስበው እንዴት አገርህን አሲዘህ ቁማር ትጫወታለህ
በጣም የሚያስፈራ ነገር ነው የሚሰሩት። ለምን እንደዚህ እንደሚሰሩት አላቅም፣ ግን ሁሉ ጊዜ እንዲህ አይነት ነገሮችን ይመርጣሉ። እና ምናልባት ምን ፖለቲካዊ ጥቅምን እያሰቡ ሊሆን አይችልም ብለህ ታስባለህ? አሁን ካስረዳኋቸው ነገሮች አንጻር ምናልባት ከነዚህ ውስጥ ሼር የምታደርጋቸው ካለ ወይም የምትጨምርበት ወይም የምትቃወመውም ካለ ማቅረብ ትችላለህ። ለአንተ ልልቀቅ፣ አረዘምኩ ጥያቄ ብዬ ረጅም ነገር ውስጥ ገባሁ። መልካም። አሁን ካልካቸው ነገሮች ውስጥ ምስማማባቸው፣ በተጨባጭም ደግሞ ማስረጃ ሊቀርብባቸው የሚችሉ ነገሮችን ማንሳት ይቻላል። ምንድን ነው ካነሳ ነው አይቀር ልናነሳው የምንችለው ነገር ምንድን ነው? በተለይ የሸዋ ኦርቶዶክስ ብለው የሚያስቡት አካል ከሌላው ኦሮሞ መገንጠል እና የፖለቲካ የበላይነታቸውን ለማስመለስ የሚያደርጉት ግልጽ የሆነ ትግል አለ። እውነት ለመናገር በዚህ ደረጃ ወርዶ መናገር አልፈለግም ነበር እኔ በግሌ። የሸዋ ኦርቶዶክስ፣ የአርሲ፣ የወለጋ እያሉ መናገር እኔ በግሌ አልፈልግም ነበር። ነገር ግን እንደ ስትራቴጂ የሚጠቀሙበት ስለሆነ ለፖለቲካ ትርፋቸው ሲሉ ሙስሊሙን ማህበረሰብ ታርጌት አድርገው የሚንቀሳቀሱ ኃይሎች ስለሆኑ፣ ይሉንታ የሌላቸው ሰዎች ስለሆኑ በግልጽ መነጋገር አለብን። የሸዋ ኦርቶዶክስ በጠንካራነቱ ይታወቃል እና የሸዋን ኦርቶዶክስ ከሌላው የኦሮሞ ኃይል ብንገነጥለውና ብንነጥለው የራሳችን አካል አድርገን ብንወስደው በፖለቲካ ያለውንም ተጽዕኖ በበላይነት መቆጣጠር እንችላለን የሚል የተሰላ ስሌት ይዘው ይንቀሳቀሳሉ። ለዚያም ነው ሙሉ በሙሉ ኦሮሞ እንደዚህ ያደረገው ኦሮሞ ብለው እንዳይሉ የሸዋው ኦሮሞ ክርስቲያኑም ሌላውም አንድ ላይ ሆኖ የኦሮሞ ኃይል ይጠናክራል የሚል እምነት ስላላቸው፣ እዚህ ላይ የፈለገ ሰው የኦሮሞውን ትግል መደገፍም አለመደገፍም መብቱ ነው፣ ጉዳያችን አይደለም። ሲፈልግ የአማራውን ትግል ይደግፍ አይደግፍ ጉዳያችን አይደለም። ግን እየሄዱበት ያለውን መንገድ ማመላከት ማንሳት ስለሚያስፈልግ ነው። በዚህ ምክንያት ያንን ታርጌት አድርገው ይሰራሉ። ለአብነት ያህል በጣም በሚያስገርም መልኩ አደባባይ ላይ የሰሩትን ፕሮግራም መመልከት እንችላለን። የሸዋ ኦሮሞ ለምን ታርጌት ተደረገ? የሸዋ ኦሮሞ ለምን በአክራሪ ሙስሊሞች ኢላማ ተደረገ? እንዲሁም ደግሞ አክራሪ ሙስሊም ቄሮዎችን ክርስቲያን የሆኑ ቄሮዎች አወገዟቸው የሚል ጽሁፍ የመንግስት የቅርብ ደጋፊ በሆኑ አክቲቪስቶች ጭምር በግልጽ ሲጻፉ ስናያቸው የነበሩ ነገሮች ናቸው። ይህ እንግዲህ ሙስሊሙን ለብቻ ነጥሎ መምታት የበለጠ ያዋጣናል፣ የበለጠ እንደ ስትራቴጂ ብንጠቀመው ፖለቲካዊ ትርፍም ያስገኝልናል የሚል አካሄድን በሰፊው የምናስተውለው ነገር አለ። ከቁጥር ጋር በተያያዘ ያነሳኸው ነገር በተጨባጭ ባለፉት ወራት እነታደሰ ወርቁ በየቤተ ክርስቲያኑ ሲሰጡት የነበረው ስልጠና የፓወርፖይንት ዶክመንቱ እጃችን ላይ ገብቷል። የፓወርፖይንቱ ዶክመንቱ ትክክለኛ ከነሱ የመጣ ለመሆኑ ማሳያ የሚሆኑ ደግሞ እነሱ ጭምር በቪዲዮ የተነተኗቸው ትንታኔዎች እዚሁ ያዘጋጁት ፓወርፖይንት ላይ አግኝተነዋል። እዚሁ ላይ ከማይቀበሏቸው ነገሮች መካከል አንደኛው ሙስሊሞች በጣም የሚያሳዝን መልኩ ሙስሊሙ ማህበረሰብ አብዛኛው ማለት በሚቻል መልኩ ጅቡቲ ላይ ማን ወደብ ይኖረው የትኛው እንትን ይበል የሚያውቀው ነገር የለም። እነሱ ግን እንዳልከው ጥላት መፍጠር ስላለባቸው በአሁኑ ጊዜ እየተሻኮቱ ያሉ ኃይሎች አሉ። ኢራን እናንትና በዚህ በኩል፣ ቱርክ እናንትና በዚህ በኩል ኢትዮጵያን የጦርነት ውስጥ ለመፍጠር የሚያስቡት እንቅስቃሴ አለ በማለት ምንም የማያውቀውን አማኝ ክርስቲያን ቤተክርስቲያን ውስጥ ሰብስበው ሲሰጧቸው የነበሩ ስልጠናዎች የፖለቲካ እንጂ የሃይማኖት ፕሮግራሞች አይፈጥሩም፣ አይመስሉም። ስለ ቻይና ሁሉ ያወራሉ፣ ስለ ስሪላንካ ያወራሉ። ሙስሊሞች እዚህ ላይ አንድ ያየሁት ነገር ሙስሊሞች አሃዛቸው ቁጥራቸው በዝቷል የሚል ነገር ታያለ። እንዲሁም ደግሞ ሙስሊሞች በኢኮኖሚ ጫና እያደረጉብን ነው። እንዲሁም ደግሞ በጣም የሚያሳዝን መልኩ ሙስሊሙን አረባዊ የባህል ወረራን በሃይማኖት ሽፋን እየጫነ ነው ኢትዮጵያ ውስጥ የሚልም አመለካከት አላቸው። ሙስሊሙን ኢትዮጵያዊ እስልምና፣ የሌላ ዓለም እስልምና እያሉ ለመከፋፈል የሚሞክሩት በጣም በሚያስገርም መልኩ ሙስሊሞች ከሚያደርጉብን ጫና ብለው ከገለጹት መካከል አስገድዶ ማስለም የሚል ሁሉ ይገኛል። ሴቶችን መድፈር፣ እንደዚህ እያሉ ስልጠናዎችን
በየጊዜው ሲሰጡ ነበር። ኢኮኖሚያዊ ጫናን በተመለከተ ለምሳሌ ሙስሊሞች ከክርስቲያን አይገዙም። ከገጠር ያለ ሙስሊም እንኳን ወደ ከተማ ሄዶ ሲገዛ ስም ተሰጥቶት ከከሌ ሙስሊም ሱግዛ ተብሎ ነው የሚላከው በሚል ስልጣና ሲሰጡ ሁሉ ነበር። መልሰው እንደገና ኢኮኖሚውን ሊቆጣጠሩ ነው ይላሉ። የሚያስቀው ነገር መልሰው እንደገና ደግሞ አክራሪ ሙስሊሞች ስራ አይወዱም፣ ክርስቲያኑ ለፍቶ ያገኘውን ገንዘብ ግን ያወድሙበታል ብለውም ይላሉ። እና ግልጽ ባለመልኩ ፖለቲካውን ለመቆጣጠር ፍላጎት እንዳላቸው በግልጽም ተናግረዋል። ለምሳሌ ከዚህ ቀደም 24 ቤተክርስቲያን አካባቢ የሙስሊም ባለቤቱ ሙስሊም ነው የኛ ይገባናል ለቤተክርስቲያን ተብሎ ያላግባብ ሁለት ሰዎች በፖሊስ እንዲሞቱ ተደርጎ ከዛ በኋላ ብዙ ተቃውሞ በማስነሳት ቦታውን ወስደዋል። ቦታውን ከወሰዱ በኋላ መሰረተ ድንጋይ ሲቀመጥ በቦታው ላይ የጠቅላይ ሚኒስትሩ አማካሪ የሆነው ዲያቆን ዳንኤል ክብረት ተገኝቶ ነበር። እዛ ላይ የተናገረው ነገር አለ። ፓርላማ ላይ ስለደረሰበት ተቃውሞ ሲናገር ምንድን ነው ያለው? ይህ እኮ ተቃውሞ የደረሰብን ከየቦታው ስለተገፋን ነው። በፊትማ ፓርላማ ሲጀመር አቡነ ዘሰማያት ጸሎት ተደርጎ በጸሎት በክርስቲያን ጸሎት ነበር የሚከፈተው ሁሉ ብሎ ተናግሯል። ይሄ ማለት ምንድን ነው? እነሱ የሚፈልጓት ኢትዮጵያ የአንድ ሃይማኖት የበላይነት ያለበት በአንድ ሃይማኖት ቡራኬና ጸሎት ፓርላማው የሚከፈትበት ክርስቲያናዊ መንግስት ጭምር የመመስረት ፍላጎት እንዳላቸው የሚያሳይና ያጡትን የፖለቲካ የበላይነት አሁን ቀስ በቀስ የመቆጣጠርና ሙስሊሙን ደግሞ የተለያየ መንገድ በመፍጠር ጫና ውስጥ በመክተት ሙስሊም ባለስልጣናት በየዞኑ በየወረዳው ያሉ በሃይማኖታቸው እንዲያደረጉን የሚል ጩኸት በማስነሳት ከቦታቸው ላይ እንዲነሱና እንዲታሰሩ ሌሎችም እርምጃ እንዲወሰድባቸው በስልጤም አካባቢ በሌሎችም አካባቢዎች መሰል የተጠናከሩ ዘመቻዎች ናቸው ያሉት እና ሙስሊሙ ማህበረሰብ አጠቃላይ የተደረገ ያለውን ነገር መረዳት መቻል አለበት በሚል እምነት ነው እኛም ይህንን ለማሳወቅና ለማስገንዘብ እየጣርን ያለ ነው። ሙስሊሙ በሀገሩ ጉዳይ ላይ በጋራ የሁሉም መብት ተከብሮ እንዲኖር ነው የሚፈልገው። የማንም መብት እንዲነሳ እንዲረገጥ አይፈልግም። እንደው ያ ሁሉ መከራ ግርፋቱ እስሩ ቀርቶለት ትንሽ እፎይ አልኩ ባለበት ሰዓት ከዛን ጊዜ ነው የጀመሩት። ለውጥ መጣ ከተባለ ጊዜ ጀምሮ አክራሪ ሙስሊሞች እንደዚህ አደረጉ። በጣም የሚያሳዝንህ ነገር ሌላው ቀርቶ ባለፉት ሰሞን በሰሩት ፕሮግራም ላይ አንዋር መስጂድ እና ራጉኤል ራሱ ሰላም የላቸውም ተፋጠው ነው ያሉት እያሉ አደባባይ ሚዲያ ላይ በግልጽ ጦርነት ነው ሲሰብኩ የነበረው። በአንዋር እና በራጉኤል መካከል ያለው ራሱ ከፍተኛ ፍጥጫ እንዳለ ከፍተኛ በነገራችን ላይ አንዋርና ራጉኤል ስትል እኔ ያው እዛው ጎጃም በረንዳ አካባቢ ነው ያደግኩት አንዋር አካባቢ እና እኔ አስታውሳለሁ በድምጻችን ይሰማ ጊዜ ከዛም በኋላ በነበረው እኔ ከሀገር ከወጣሁም በኋላ በነበረው አስታውሳለሁ። ሌላው ቀርቶ ድምጻችን ይሰማ እንኳን የአርብ እንትኖች ዴሞንስትሬሽኖች ተቃውሞች ሲኖሩ አንዳንድ ጊዜ ከክርስትና በዓሎች ጋር ሲገጥሙ ወይም ደግሞ እዛ ራጉኤል ቤተክርስቲያን ንግስ ሲኖር የሚሰረዝበት ጊዜ እንደነበር አስታውሳለሁ። የክርስቲያን ወንድሞቻችንን እንትን እንዳንል ተብሎ በእነሱም በኩል እንደዚሁ በወቅቱ ተመሳሳይ ከሙስሊሞች ተቃውሞ ጋር ከምን ጋር የሚገጥሙ ነገሮች ሲኖሩ በእነሱ በኩልም እንደዚህ ጥሩ እንትኖች ይደረጉ እንደነበር ደሴ ላይ በነበሩት የአንድነትና ሰደቃ ዝግጅቶች ላይ በእንጀራ በምን በሌሎችም ነገሮች በማገዝ ጭምር አብያተ ክርስቲያናትም ሰፊ ተሳትፎ ይደረጉበት የነበረ እንኳን ግጭት ምናምን የምትለው ነገር ይቅርና በጣም እንደውም ተከባብሮ ሙስሊሙና ክርስቲያኑ አንድ ላይ ሆኖ ጭቆናን የተከላከለበት ወቅት ነበር። አሁን ግን በጣም የሚያሳዝነው እንግዲህ በዚህ ማህበሩ አካባቢ ያሉ ሰዎች ፖለቲካዊ ፍላጎታቸውን ለማሟላት ህዝበ ሙስሊሙን በተለይ እንደ ጭራቅ በመሳል ህዝበ ክርስቲያኑን ኦርቶዶክስ አማኙን የሆነ ጦርነት የመጣበት እንዲመስለው የሆነ እስላማዊ መንግስት ምናምን ብለው እንትን ሊሉ ነው የሚሉ የተለያዩ የማይገጥሙ የሐሰት ወሬዎችን እንትን በማድረግ ያው እንዲህ አይነት ነገሮችን ለምን እንደሚመርጡ አይገባኝም። በቃ እምነት ነው፣ እምነት ከሆነ መስበክ ነው። በስብከት የበላይነት ሰዎችን ማሸነፍ እየተቻለ ሁልጊዜ የሆነን አካል እንደ ጭራቅ ሊያሳየህ የሆነን አካል እንደ ጠላት መጣብህ ሊበላህ ነው እያልክ እንትን ማድረግ በፍጹም ፌር ነው ብዬ አላስብም። ያሳዝናል። ግን ይሄ ሁላ ነገሩ አገሪቷ ላይ የሚያደርሰውን ተጽዕኖ ስታስብ ሁሌም ታዝናለህ። ምክንያቱም እንዴት ነው አገር እኮ ማትደራደርበት ነገር ነው። የመጨረሻ ሌላ ምን መቀመጫ አለን? እቺ አንዲት ኢትዮጵያ ነች ያለችው እና
ይቺ ሀገር ባትኖር በሃይማኖት ግጭት አንድ ነገር ቢፈጠር ብትበታተን ሁላችንም ለምን እንጎዳው አይደል? አንድም የሚጠቀም አካል አይኖርምና እንዲህ አይነት አገርን አሲዙ የመቆመር ነገር በእውነቱ በጣም የሚያሳፍርና የፖለቲካ ዓላማ የራሱ የብሔርተኝነት ዓላማ የብሔርተኝነት ችግሮችን በብሔርተኝነት መድረክ መፍታት ይሻላልና ሃይማኖትን ውስጥ አስገብቶ ሌሎች ነገሮችን ማድረግ ሁሉንም ለሁሉም ነገር በተፈጠረ ቁጥር ሙስሊሙ መጣ እንትሊያ ትንቢቱ ተፈጸመ እየተባለ የማንቂያ ዶል እየተባለ ክፍለ ሀገሮች ላይ በጣም ብዙ ነገሮች ታስተውሳለህ። አንተም በሃሩንቲው ብዙ ነገሮችን ዘገባ ተሰራ ነበርና ለምንድነው ይሄ ሙስሊሙን አስፈሪ አካል አድርጎ ማሳየት እስከ መቼ የሚለው ነገር በእውነቱ በጣም ያሳስባል። ብዙ አቆየው አብዱራሂም እምትጨምረው አንድ ነገር ካለ የመጨረሻ እድሉን ልስጥህና ፕሮግራማችንን በዚህ ለማንዘጋው። መልካም እዚህ ላይ የምጨምረው ነገር ምንድነው? አንድ መታወቅ ያለበት ነገር ሙስሊሙ ማህበረሰብ ብዙ ጭቆና በደረሰበት መንግስት ብዙ በደል ባደረሰበት ያ ሁሉ ስቃይና መከራ ባስተናገደበት ጊዜ ምን ያህል ሰላማዊ መሆኑን ለዓለም ማህበረሰብ ጭምር ያሳየበት ታሪካዊ ተቃውሞ ያደረገበት መሆኑ የታወቀ ነው። በዚህ ሰዓትም ላይ በሰዓቱ ክርስቲያኖች ጭምር ከፍተኛ ድጋፍ ያደረጉበት ሰላማዊነቱን ያረጋገጡበት ነው። ዛሬ ምን ተገኘና ነው የሚለው እኔ በጣም ጥያቄ ሆነብኝ። ትላንት የነበርን ሙስሊሞች ነን ዛሬም ያለ ነው። አዲስ የተፈጠረ ነገር የለም። አዲስ የተለወጠ ነገር የለም። ምናልባት በኦሮሚያ በኩል የሚደረገው እንቅስቃሴም ቢሆን እሱም ቢሆን ትላንት የነበረ ነው። ዛሬ አዲስ የተፈጠረ ነገር ምን ተገኘ የሚለው በጣም ግራ ያጋባል። ይህ ማለት በሰዎች ንብረት ላይ ጥቃት አልደረሰም፣ በሰዎች ህይወት ላይ ጉዳት አልደረሰም፣ ወይም የሌላው ህመም አያምንም ማለት አይደለም። ነገር ግን እኛም የጉዳቱ ሰለባ ሆነን እኛም የእኛም ሙስሊም ወገኖቻችን ጉዳት ደርሶባቸው የእነሱ በደል የሚደበቅበት ምክንያት ምንድን ነው? የእነሱ ንብረት ወድሞ የክርስቲያኖች ንብረት ወደመ ህይወታቸው ጠፋ ብሎ መዘገብ ምንም ችግር የለውም። የራሳቸውን ወገን ብቻ ሊሳውጥተው ማቅረብ ይችላሉ። ለምን የኛን አላካተታቸውም ልንል አንችልም። ነገር ግን በግልጽ የሙስሊም ወገኖች ንብረት ምንም ጉዳት አልደረሰበትም፣ ይህንን ያደረጉት አክራሪ ሙስሊሞች ናቸው ብሎ ጉዳዩን ወደ ሃይማኖት መውሰዱ ለምን አስፈለገ? እዛ አካባቢ ምናልባት ሙስሊም የሚበዛበት አካባቢ ስለሆነ ጉዳት ሊደርስ ይችላል። ነገር ግን ያንን ወደ ሃይማኖት ትግል አስጠግቶ ጉዳዩን ሃይማኖታዊ ከክርስቲያኖችን አጽድቶ ሃይማኖታዊ መንግስት ለመመስረት ነው የሚለው በጣም በጣም አሳዛኝ ነው። ምክንያቱም እስላማዊ መንግስትም ቢሆን እኮ ባለፉት በረሱል ሰለላሁ ዐለይሂ ወሰለም በሌሎችም ጊዜያቶች በነበረበት ጊዜ ክርስቲያኖችን በማጽዳት አይደለም፣ ክርስቲያኖችም ጭምር የዛው አካል ሆነው ነው የቀጠሉት። እንደው ቢሆን እንኳን ማለት ነው እንደዛ አይነት ሀሳብ በሌለበት እንደዛ አይነት እንቅስቃሴ በሌለበት ሁኔታ ላይ በዚህ ደረጃ መፈራረጁ በጣም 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 በእውነቱ ተገቢ ያልሆነ ነገር ነው። የዚህ አይነት አካሄድ ደግሞ እርስ በርስ እንድንፈራራ እርስ በርስ እንድንጠራጠር የሚያደርገን በመሆኑ መቆም አለበት ነው የሚለው። ሙስሊሙ ማህበረሰብ ደግሞ ምን እየተካሄደ ነው የሚለውን ቆም ብሎ ማሰብ መቻል አለበት። ይህ ነገር ለሀገር የማይበጅ መሆኑን ማሳወቅ መቻል አለበት። ሌላውም ደግሞ ሀገር ወዳድ የሆነ ኢትዮጵያዊ ሀገሬን ወዳለሁኝ ሀገሬ እንድትቆይልኝ ይሻለሁኝ የሚለው ሀገር እናድን የሚል ጥሪ የሚያደርገውም ጭምር እውነት አሁን እየተሄደበት ባለው መንገድ ሙስሊሞችን በዚህ መልኩ አስፈሪ አድርጎ ሙስሊሞችን ጭራቅ አድርጎ ሙስሊሞችን አራጅ አድርጎ ሙስሊሞችን ገዳይ አድርጎ በማቅረብና በመሳል የሚገኝ ውጤት አለ ወይ? ይህስ እንደው ያኗኑራሉ ወይ የሚለውንም ቢያስቡበት ደስ ይለኛል። በተረፈ ሙስሊሙ ማህበረሰብ በሙስሊሙ ጉዳይ ላይ የሚሰሩ ሚዲያዎችንም እንዲሁም ደግሞ አጠቃላይ ሀገራዊ ጉዳይም የሚሰሩ ሚዲያዎችን በማጠናከር ኃላፊነቱን መወጣት አለበት እላለሁ። ነገሮች አንዳንዴ ሙስሊሙ አካባቢ የሚታየው ትልቁ ድክመት ብዙ ነገር እየተሰራበትና እየተደረገበት ምን እየተካሄደ እንደሆነ እንኳን ያለማስተዋል በትንንሽ አጀንዳዎች ቢዚ የመሆን ነገር አለ። እንዲሁም ደግሞ ነገሮችንም በጣም የማቃለልም ነገር አለ። ይህ ሁሉ ተስተካክሎ ሙስሊሙ በሀገሩ ጉዳይ ላይ ፍትሐዊ እኩል ተጠቃሚ እንዲሆን እንዲሁም ባላስፈላጊ መልኩ የሚሰሩበትንም ፕሮፓጋንዳዎች በሚችለው አቅም ሁሉ በመከላከልና በመመከት ሀገር ወዳድነቱንም ጭምር ማሳየት አለበት ላለሁኝ። ኢስሃቅ እሸቱ ለሰጠኝ እድል እጅግ አድርጌ አመሰግናለሁ።
እሺ አብዱራሂም እኔም አመሰግናለሁ ስክሪኑ ላይ ይሄ አቶ ጌታቸው ባልቻ የሰጡትን እንትን ያሳየሁት ነበር በጣም ጥሩ መልእክትን ያስተላልፍከው ጥሩ ይት እንዳረግና አምናለሁ በዚህ ነገር ላይ ተጨማሪ ከሌሎች ሰዎችም ጋር በተወሰነ መልኩ ምንነጋገርበት እንደሚኖርኝ አስባለሁ እንግዲህ ተመልካቾችን አክብረህ እዚህ ድረስ በቨርቹዋል ስቱዲዮ ስለተገኘህና ጥሩ ቆንጆ ውይይት አብረን ስላደረግን በተመልካቾች ስም እጅግ ላመሰግነው እንዳለው አብዱራሂም አይም ጅጋር ጋመሰግናለሁ ኢስሃቅ ተመልካቾችንም ጅጋር ጋመሰግናለሁኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ እሺ እንግዲህ ተመልካቾች ይሄንን ይመስል ነበር እስካሁን አብራችሁን ስለቆያችሁላችሁንም አመሰግናለሁ ምናልባት መልእክቱ ጥሩ ሆኖ ካገኛችሁት ሼር አድርጉት ላይክ ብታደርጉ ጥሩ ነው ምናልባት ከጥቂት ቆይታ በኋላ በዩቲዩብ ቻናልም ላይ ለዙ በስሜ በኢስሃቅ ሸቶ በሚለው ስሜ ከፈትኩት የግል ቻናል ያለ እዛ ላይም ልታገኙት ትችላላችሁ እንዴ ለሌሎች ላልደረሳቸው ብታደርሱ ጥሩ ነገር አለ ብላችሁ ካሰባችሁ ሰብስክራይብ ብታደርጉ ጥሩ ይመስለኛል እስካሁን አብራችሁን ስለቆያችሁ ያመሰግናለሁ በሚቀጥለው ከሌላ ሰው ጋር እስከምንገናኝ ሰላም አለይኩም ወራህመቱላህ